አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ እንግዲህ ለየት ያለ ነገር እየላችሁ መጥቻለሁ ማለት ነው። እንዴት አርገን ኢትዮጵያ ውስጥ ሆነን ፔይኦነር ማስተርካርድ ማስመጣት እንችላለን? እጃችን ላይ እንዴት አርገን በቀላሉ እጃችን ላይ ማስገባት እንችላለን የሚለውን በጣም ቀላል ዘዴ እየላችሁ መጥቻለሁ። እንግዲህ እንደሚታወቀው ፔይኦነር ማስተርካርድ ወደ ኢትዮጵያ ለማስላክ $30 ያስፈልግ ነበር። ነገር ግን አሁን ላይ በኢንቫቱ በኩል በቀላሉ በራሳቸው ድረገጽ ላይ በመግባት ማለት ነው እንዴት አርገን ማስመጣት እንችላለን በነሱ በኩል $50 እንደሰራን አድርገን ማለት ነው በቀላሉ እንዴት አርገን ቀጥታ ኢትዮጵያ ውስጥ ማስመጣት እንደምንችል በቀላሉ አሳያችኋለሁ ማለት ነው። ፔይኦነር ማስተርካርድ አለን ማለት ደግሞ ቀጥታ ከማንኛውም ባንክ በኤቲኤም አማካኝነት ማውጣት እንችላለን ማለት ነው። ፔይኦነር ማስተርካርድ እንግዲህ እንደሚታወቀው ኢንተርናሽናል ስለሆነ በከየትኛውም ባንክ በቀላሉ በኤቲኤማችን ማውጣት እንችላለን ማለት ነው። አቢሲኒያ ባንክ አለ፣ ንግድ ባንክ እንደዚሁም ደግሞ የተለያዩ ባንኮች አሉ ማለት ነው። ዳይሬክት ቀጥታ ነው ማውጣት የምንችለው። ፔይኦነር ማስተርካርድ ያለው ሰው ከሆነ ማንኛውም ሰው ማውጣት ይችላል ማለት ነው። እንደዚሁም ደግሞ ከፔፓል ጋር ሊንክ ማድረግ ማገናኘት እንችላለን ማለት ነው። እሺ እንግዲህ በመጀመሪያ ክሮም ላይ እንሄዳለን ማለት ነው። ሰርች ባሩ ላይ እንደሚታወቀው አካውንት .invato.com ብለን እንጽፋለን ማለት ነው። እንደምታዩት ይሄ ከመጣልን በኋላ ኢንቫቶ አካውንት ላይ ገብተናል ማለት ነው። ስለዚህ ምንድነው መናደርገው? አሁን ቀጥታ ክሬት የሚለው ላይ እንሄዳለን ማለት ነው። በመጀመሪያ ላይ ስማችሁን ጽፋላችሁ፣ ቀጥሎ ያለው ላይ ደግሞ ቀጣይ ስማችሁን ያባታችሁን ስም ጽፋላችሁ ማለት ነው። እዚህ ጋር ደግሞ የምትጠቀሙበትን ስም ማለት ነው። ያ ማለት ከፈለጋችሁ መጀመሪያ ጻፋችሁ ስመጻፍ ትችላላችሁ፣ ወይም ደግሞ በራሳችሁ ለየት ያለ ስም መጻፍ ትችላላችሁ ማለት ነው። እሺ እንግዲህ ውድ ጓደኞቼ እዚህ ጋር ደግሞ ኢሜላችሁን ትጽፋላችሁ ማለት ነው። እሺ እኔ ኢሜሌን እየጻፍኩት ነው። እሺ ቀጥሉ ደግሞ ፓስወርድ ክሬት ታደርጋላችሁ። ጠንከር ያለ ፓስወርድ ይፈልጋል። እሺ አሁን ላይ አይ አግሪ የሚለውን ትጫኑና አምኖት የሮቦት የሚለውን ክሊክ ታደርጋላችሁ። ከዛ በመቀጠል እንግዲህ ክሬት አካውንት የሚለውን ትጫናላችሁ ማለት ነው። እንደምታያቸው ሁሉንም ሞልተናቸዋል፣ ኢሜላችንም ሞልተናል። ስለዚህ ክሬት አካውንት እንለዋለን። እሺ አሁን ላይ ኢንቫቶ አካውንት ከፍተናል ማለት ነው። አሁን ምንድነው የምናደርገው? ቀጥታ ኢሜላችን ላይ በመሄድ ኢንቫቶ ቬሪፊኬሽን ይጠይቀናል ማለት ነው። ኢንቫቶ እንደምታዩት ካልመጣ ሪሎድ ማድረግ ትችላላችሁ። እንደምታዩት ኢንቫቶ ቬሪፊኬሽን እየጠየቀን ነው፣ እሱን ቬሪፋይ እናደርገዋለን ማለት ነው። እንደምታዩት ዌልካም ሙሐመድ እያለ ነው። እሱን ቬሪፋይ ካደረግን በኋላ ቀጥሎ እዛው ይወስዳችኋል። እንደምታዩት ታንኪዩ ዩር ኢሜል ሃዝቢን ኮንፈርሚድ እያለ ነው፣ ተቀብሎናል ማለት ነው። እንደምታዩት ዩዘር ኔም ያለ ስም ያለ ኢሜል ያለ ማለት ነው። ቅድም የሞላናቸው ነገሮች እዚህ ጋር እናገኛቸዋለን። አሁን በመቀጠል እዚህ ጋር ነው የምንሄደው። አሁን ፔይኦነር ማስተርካርድ ለማስመጣት ማለት ነው እዚህ ጋር እንገባለን። ቲም ፎረስት የሚለው ላይ እንገባለን። እዚህ ጋር የምጠቀመው ዘዴ ነው። እዚህ ጋር $50 እንደሰራን አድርገን ከዚያ በኋላ በሱ በኩል ያንን ማስተርካርድ ማስመጣት ማለት ነው። ስለዚህ እንደምታዩት እዚህ ጋር መጀመሪያ ላይ ካንትሪያችንን የት እንዳለን እንሞላለን ማለት ነው። እንደምታዩት እኔ ያለሁት ኢትዮጵያ ነው። እዚህ ጋር የተለያዩ ነገሮች አፕዴት ሲሆኑ ምናምን ድረሶች ወይ ነው ስለሚረብሽኝ አልፈልግም ብየዋለሁ። አይ አግሪ ትሉታላችሁ ማለት ነው። እሺ አሁን እንደምታዩት ቀጥታ እዚህ እንትን ላይ ገብተናል። በነገራችን ላይ እዚህ ጋር የተለያዩ ስራዎች ነው የሚሰሩበት፣ መስራት ትችላላችሁ። ወደፊት እሱን ማሳያችኋለሁ። እንደምታዩት እዚህ ጋር ስማችን አለ። አሁን ምንድን ነው የምናደርገው? ቀጥታ ብር፣ ይሄ ድርጅት ብር የሚከፍለን በተለያዩ ሜቶዶች አሉ። ስለዚህ ከነዛ ውስጥ ደግሞ አንዱ ፔይኦነር ማስተርካርድ ይገኝበታል ማለት ነው። እንደምታዩት ፔይ አውት ብር ለማውጣት ስንፈልግ እዚህ ጋር እንገባለን። መጀመሪያ የምናስተካክላቸው ሴቲንጎች ስላሉ አሁን እዚህ ጋር እንደምታዩት እኔ ምንም አይነት ባላንስ የለኝም። ኢንቫቶ በነገራችን ላይ ብዙ ብር የሚሰሩበት ነው። አካውንት የላችሁም እያለ ነው፣ አካውንት አስገቡ ነው የሚለን። ስለዚህ እንደምታዩት ፔፓል ለማውጣት 50 ብር፣
ፔይኦነር ለማውጣት እንደዚሁ $50 ነው የሚጠይቀው። ስፍቲ ኮድ ደግሞ 500 ነው። ስለዚህኛ መፈልገው ምንድነው? በፔይኦነር ማውጣት ነው ወይም ደግሞ ፔይኦነራችን ማስመጣት። እኛ እዚህ ጋር ዋናው ስራችን ምንድነው? ፔይኦነር ካርድ ለማስመጣት ማስተር ካርዱን ወደ ኢትዮጵያ ለማስመጣት ስለሆነ እንደምታዩት እዚህ ጋር ሬጅስተር አርጉ ይለናል። እንደምታዩት በሱ በኩል ማስተር ካርድ ለማስመጣት ማለት ነው። እዚህ ጋር ቀጥታ ወደ ፔይኦነር ይወስደናል ማለት ነው። እንደምታዩት ማስተር ካርድ ነው ያመፈልገው አይደለ? ባንክ አይደለም፣ ቀጥታ በፔይኦነር ማስተር ካርድ ስለሆነ ምንፈልገው ማስመጣት ምንፈልገው ሳይን አፕ እንላለን ማለት ነው። ፕሪፔርድ ማስተር ካርድ የሚለው ላይ ክሊክ እናረግና ከዚያ በኋላ ሳይን አፕ የሚለውን ገብተን ቀጥታ ወደ ፔይኦነር ገጽ ይወስደናል ማለት ነው። በድርጅቱ በኩል ነው የሚሄደው። ቀጥታ ብንሄድ ባንካችሁ ላይ እዚህ ጋር እንደምታዩት ክሊክ ይለናል። ካሁን በፊት አላችሁ ወይ የለንም ነው የምንለው። አለን ካልነው ማስተር ካርዱን አይሰጠንም። ስለዚህ እንደምታዩት እንደ አዲስ እዚህ ጋር ስማችንን እንሞላለን ማለት ነው። በኢንቫይቶ በኩል ቀጥታ ወደ ፔይኦነር ገብተን ብር ለማስመጣት ምንድን ነው የሚባለው ካርዱን ለማስመጣት ማለት ነው። በሱ በኩል ነው ይሄንን ካርድ ማስመጣት የምንችለው። ስለዚህ እዚህ ጋር ስማችሁን ትጽፋላችሁ መጀመሪያ፣ ቀጥሎ የአባታችሁን ስም፣ ከዛ ኢሜይላችሁን ትጽፋላችሁ ማለት ነው። እንደምታዩት እዚህ ጋር ኢሜይልን የጻፍኩት ነው ሽ.com። እሺ ቀጥታ ደግማችሁ ኢሜይላችሁን ጻፉ ነው የሚለን። ደግመን ኢሜይላችንን እንጽፋለን ማለት ነው እዚህ ጋር። እሺ @gmail.com። ቀጣይ እንግዲህ የተወለዳችሁበት ቀን ነው የሚለን፣ እሱን ትሞላላችሁ። ምንም ይሁን ማምራት ትችላላችሁ ማለት ነው። እኔ እሺ ጃንዋሪ 1987 በቀን 19 አድርጌ እሞላዋለሁ ማለት ነው። እሺ አሁን እዚህ ጋር ሞልቻለሁኝ። እንደምታዩት አሁን ቀጥታ ኔክስት ብላችሁ ትገባላችሁ ማለት ነው። እዚህ ጋር ካፕቻ አለ። ካፕቻ አልነበብ ካላችሁ ከታች እንደምታዩት በድምጽ መስማት ትችላላችሁ፣ ወይም ደግሞ ሪ ሌላ አማራጭ እንዲሰጣችሁ ተነኩታላችሁ ማለት ነው። ስለዚህ ካሁን የት ላይ ነው የምንሞላው? ፕሌስ ኢንተር ኮድ ቢሎ የሚለው ላይ ይሄንን ካፕቻ እንሞላዋለን ማለት ነው። እሺ ሲኤምአር ፒአር ነው የሚለው። ይሄንን ካፒታል ነው እንደምታዩት። ስሞል ብታደርጉት እሺ አይላችሁም ማለት ነው። ስለዚህ ልክ ከታች እንደሚመጣላችሁ ካፒታል ከሆነ ካፒታል፣ ስሞል ከሆነ ስሞል አድርጋችሁ ትሞላላችሁ ማለት ነው። እንደምታዩት ኔክስት የሚለው መጥቶልኛል ማለት ነው። ኔክስት ለዋለሁ። እሺ ስቴፕ ቱ ላይ ሄደናል። እንደምታዩት መጀመሪያ ካንትሪ መጀመሪያ ስለሞላ ነው አንጥቶልናል። እዚህ ጋር ኢንፎርሜሽኖችን ትሞላላችሁ። እነዚህ ኢትዮጵያ፣ አዋሽ ባንክ መጀመሪያ እንደምታዩት ፖስታችሁ ምናምን ከሞላችሁ በኋላ ቀጥታ ስልካችሁን ደግሞ መጨረሻ ላይ ትሞላላችሁ። እንዳይበዛባችሁ ነው የማፍጥ ነው። በነገራችን ላይ በጣም ረጅም ስለሚሆንባችሁ ነው። ይሄ ራሱ በጣም ረዝሟል። እሺ እዚህ ጋር በስልካችሁ ቬሪፊኬሽን ኮድ ይላክላችኋል። ስለዚህ ምንድን ነው የምታደርጉት? ቁጥራችሁን ከጻፋችሁ በኋላ ኢንተር ትሉታላችሁ። ከዚያ በኋላ ከታች የሚቆጥር ቁጥር አለ እንደምታዩት 23 21 20 ምናምን እያለ ይቆጥራል። ልክ ይሄ ቁጥር ካለቀ በኋላ ሪ ማድረግ ትችላላችሁ። ካልደረሳችሁ እንደገና ማስላክ ትችላላችሁ ማለት ነው። እዚሁ ግን እዚህ ጋር ይደርሰኛል። እሺ እንደምታዩት አሁን ስልኬ ላይ መጥቷል። ስለዚህ እዚህ ጋር እጽፈዋለሁ ማለት ነው። እዚህ ጋር ይሄን ቁጥር በስልክ ስለተላከ ሞላዋለሁ። እንደምታዩት ከዛ ኔክስት ትሉታላችሁ ማለት ነው። የምፈጥነው እንትን እንዳይለባችሁ ነው፣ ሰዓት ደቂቃ በጣም እንዳይረዝም ነው ቪዲዮ። እሺ እዚህ ጋር ስማችንን አንጥቶልናል። ኢንተር ፓስወርድ ይለናል። ፓስወርዳችንን እንሞላለን። እንዳለ ከሞላችሁ በኋላ ቀጥታ ወደ የሚቀጥለው ስቴፕ ላይ ትሄዳላችሁ። ከዚያ በኋላ እዚህ ጋር ኢትዮጵያ፣ ከዛ እዚህ ጋር ነው ጨዋታው። ዋናው ጨዋታውን እዚህ ጋር ነው። ፓስፖርት ይላል ወይም ደግሞ መንጃ ፍቃድ ወይም ደግሞ ናሽናል አይዲ ይለን። ስለዚህ እናንተ እዚህ ጋር እኔ የምመክራችሁ ፓስፖርት ነው። ፓስፖርት ወይም ደግሞ መንጃ ፍቃዳችሁን ብትጠቀሙ ለእናንተ በጣም አሪፍ ነው። ፓስፖርት ከተጠቀማችሁ እርግጠኛ ነኝ ምንም አይነት ድካም አያደክማችሁም ማለት ነው። እንደምታዩት እነዚህን ቅድም የሞላናቸው መረጃዎች ናቸው። እዚህ ጋር ኢንተር የሚል አለ። እዚህ ጋር ፓስፖርት አለ፣ ድራይቨር ላይሰንስ አለ፣ እንደዚሁም ናሽናል አይዲ አለ። ፓስፖርት ያላችሁ ሰዎች ፓስፖርት ተጠቀሙ
ምንም ጥርጥር የለውም ካርዱ ይመጣላችኋል። ነገር ግን ናሽናል አይድ አሁን እዚህ እየተጠቀምኩ ነው። አሁን ብዙ ነገሮች እንደሚጠይቅ ናሽናል አይድ ስትጠቀሙ ማለት ነው። ላይሳካም ይችላል ናሽናል አይድ ከሆነ ማለት ብዙ ጊዜ መታወቂያችን የኛ ምንድን ነው እንግሊዘኛ ስላልሆነ ማለት ነው ላይረዱት ይችላሉ። ብዙ ጊዜ እኛ ጋር እንግሊዘኛ ስላልሆነ የሚጻፈው እዚህ ጋር ኮንግራቹሌሽን ብሎኛል። እንደምታዩት ፕሮሰሱን ትሞላላችሁ። ምንም የሚከብድ ነገር የለውም። በጣም ቀላል ነው የመጨረሻ። እሺ እዚህ ጋር ሞልተናል ማለት ነው። አሁን ቀጥታ የምንሄደው ዘ ሰከንድ ሪቪው ላይ ነው። የመጀመሪያ ስቴፕ ኮምፕሌትድ፣ ሁለተኛ ስቴፕ ኢን ፕሮግረስ ብሎኛል። ስለዚህ ሪሲቭድ ኢሜል ኢንፎርሜሽን፣ ስለዚህ ምንድን ነው አሁን በኢሜላችን የላከልን ነገር አለ ማለት ነው። ኢሜላችንን ቼክ እናደርጋለን ማለት ነው። እሺ ሪፍሬሽ እያደረግኩት ነው። ዋው እንደምታዩት በኢሜላችን ልኮልናል አሁን ላይ። ስለዚህ ኢሜላችንን ቼክ እናደርጋለን። እንደምታዩት ከስተመር አይድ ልኮልኛል ማለት ነው። ከእነሱ ውስጥ እንግዲህ እኔ አንዱ እንደሚባለው ደንበኛ ሆኛለሁ ማለት ነው። እሺ ሁለተኛ ላይ እንደምታዩት ኢንቫቶ ማርኬት ነው። በ24 ሰዓት ውስጥ ምናምን ነው የሚለው። ነገር ግን 24 ሰዓት አይቆይም፣ አሁኑኑ ነው ነገሮችን የሚልክላችሁ ማለት ነው። እዚህ ጋር እንደምታዩት በ24 ሰዓት ውስጥ ፕሮሰሱ ሊያቆይ ይችላል ምናምን ነው የሚለው። 24 ሰዓት አይቆይም፣ እኔ ወዳው ነው የሚላክልኝ። እናንተ ኢሜላችሁን ብቻ ሪፍሬሽ ማድረግ ነው። ምንም የሚከብድ ነገር የለውም። እንደምታዩት ቬሪፊኬሽን ኮድ ልኮልኛል ፔይኦነር ማለት ነው። ስለዚህ አንዴ ቬሪፋይ ታደርጉታላችሁ። እሺ ቬሪፋይ። ዋው ቴንክ ዩ ሰክሰስፉል ቬሪፋይ ዩር ኢሜል እያለ ነው ፔይኦነር። ስለዚህ እንደምታዩት አሁን ከእናንተ የምፈልገው ነገር አለ ነው የሚለን። እዚህ ጋር አዲሽናል ነገሮችን ከእናንተ እፈልጋለሁ ነው የሚለው። እንደምታዩት አፕሮቭድ ዩር አካውንት ፕሌስ ሰብሚት ሪኩዌስት ፎር ዘ ቬሪፊኬሽን ሴንተር ነው የሚለው። ስለዚህ ጎቱ ቬሪፋይ ሴንተር የሚለው ላይ እንሄድና የሚጠይቀኝን ነገር እሞላለሁ ማለት ነው። የሚጠይቀን ነገር ይኖራል ማለት ነው። ኢንፎርሜሽኖች፣ እነዚህ ኢንፎርሜሽኖች እንሞላለታለን ማለት ነው የሚለንን። እዚህ ጋ ቅድም በከፈታችሁት መሰረት ኢሜላችሁን ታስገባላችሁ ማለት ነው። ኢሜላችሁን ካስገባችሁ በኋላ እንግዲህ ምንም የሚከብድ ነገር የለውም። ያው ፓስወርዳችሁም አለ እዚህ ጋ፣ እሱም ታስገባላችሁ። ምንም በጣም ቀላል ነው። እናንተ ብቻ ስቴፑን መከተል ነው የሚጠበቅባችሁ። ኢንተር እንለዋለን፣ እንገባለን ማለት ነው። ሳይን ኢን ብለን እሺ። ኔትወርኬ ይዘገያል። እንደምታዩት ወደ ፔይኦነር እየገባ ነው። እዚህ ጋር ቱ ስቴፕ ቬሪፊኬሽን የሚባል አለ። እኔ አሁን አልፈልገውም፣ ኖ እለዋለሁ። እናንተ ግን የስ ብላችሁ ብዙ ሁል ጊዜ ስትገቡ ወይም ሰው ሲነካካባችሁ ቀጥታ ሀክ ለማድረግ ቢሞክርም እንኳ እናንተ ጋር የሚላክ ቁጥር ይኖራል ማለት ነው። ስለዚህ ከፈለጋችሁ ማድረግ ትችላላችሁ። እዚህ ጋር የሚጠይቀኝ ጥያቄዎች አሉ። ይሄ ምንድን ነው? የሆነ ሰዓት ላይ ኢሜሌ ብረሰው ፓስወርዱ ቢረሳ ወይም የሆነ አደጋ ቢደርስበት ይህን ጥያቄ ጠይቃችኋል። የሴኩሪቲ ጥያቄ ነው። እንደምታዩት የት ነው የተወለዳችሁበት ቀን ጻፉ ነው የሚለው። እናንተ እዚህ ጋር ካደረጋችሁ በኋላ አንሰር የሚለው ላይ የሆነ ነገር ትጽፋላችሁ፣ የማትረሱትን ነገር ማለት ነው። እሱን መጻፍ ትችላላችሁ። እንደምታዩት 1987 አልኩት እኔ። ይህን ጥያቄ ስጠይቀኝ 1987 ብዬ መልሳለሁ ማለት ነው። እንደምታዩት እዚህ ጋር ደግሞ የት ሆስፒታል ነው የተወለዳችሁት የሚልም አለ። እንደዚሁም ሃይስኩላችሁን፣ የሃይስኩል ፍሬንዳችሁን ይላል። ስለዚህ እናንተ እዚህ ጋር የሚቀላችሁን አንዱን ትሞሉና ለምሳሌ እኔ ሆስፒታሉን ስም ጻፍኩለት። እኔ አዲስ ዓለም ሆስፒታል ነው ብዬ፣ ያ ማለት የማረሳውን ነገር ነው ለዚህ ጥያቄ መልስ ማለት ነው። ረሳችሁ የመለሳችሁትን ደግሞ ኋላ ስለሚጠይቃችሁ። ስለዚህ እንደምታዩት ገብተናል ማለት ነው። ጉድ ሞርኒንግ ሙሐመድ ሰይድ እያለ ነው። አይዲ ያለ እዚህ ጋር እንደምታዩት አካውንት አፕሮቫል አለ። እነዚህን ይጠይቀኛል ማለት ነው። ከኔ የሚፈልገው ነገር አለ። አድሬስ ላይን ዋን፣ እነዚህ መጀመሪያ አካባቢ የሞላ ናቸውን እንሞላለን ማለት ነው። እንደምታዩት ቀጥታ ኢትዮጵያ ነው አለሁኝ። እነዚህ ከሞላችሁ በኋላ ይሄ ፖስታ ምናምን የሚላክላችሁ አድራሻ ነው ማለት ነው። ማስተር ካርዱ በእነዚህ አድራሻ ነው የሚላክላችሁ። እንደምታዩት ፖስታ ውንም አስገብቻለሁ ማለት ነው።
እሺ አሁን የሚቀር ይቀጥሎ ምንድነው ጋቨርንመንት ኢሹ ፎቶ ምናምን የሚላለ የምጠይቀኝ ነገሮች እሞላለሁ ማለት ነው። ኦኬ ትላኩታላችሁ። ከዚያ በኋላ ፓስፖርታችሁን ፎቶ አንስታችሁ ላኩልኝ የሚለው እናንተ እኔ ናሽናል አይድ ለማሳየት ያክል ስለሆነ ነው። ፓስፖርታችሁን ብታስገቡት በጣም አሪፍ ነው። እንግሊዘኛ ከሆነ ደግሞ ናሽናላችሁ አይዲያችሁ ጥሩ ነው፣ ግን ብዙ ጊዜ እንግሊዘኛ ላይሆን ስለሚችል ነው። እኔ አንዱን ለማሳየት ያክል ስለሆነ እዚህ ጋር አንዱን አስገባዋለሁ ማለት ነው። ይሄ አካውንቴ ነው። አካውንት ካልተመቻቸው እነሱ ብዙ ጊዜ ይጠይቋችኋል፣ ግን ይሄ ፓስፖርት ምናምን ቢሆን ለእናንተ በጣም ቀላል ነው። በጣም ማለት ነው ለእነሱም ቀላል ነው። ወዳውኑ ነው አፕሮቭድ አድርገው በቅርብ ጊዜ ውስጥ ይልኩላችኋል ማለት ነው። እንደምታዩት እዚህ ጋር ያስመርጣችኋል ባንክ ዶክመንት ወይም ደግሞ የተለያየ አግሪመንት ያደረጋችሁበትን ምናምን ይላል። ስለዚህ እንደምታዩት የሆነ ብቻ ህጋዊ የሆነ ነገር ደረሰኝ ምናምን የሚለው ላኩ ነው የሚለው። እኔ እዚህ ጋር ባንክ ዶክመንት የሚለውን ልላክላቸው እስኪ። ከዛ ድራግ ዩር ፋይል የሚለው ላይ ከገባችሁ በኋላ ቀጥታ ወደ ኮምፒውተራችሁ ይወስዳችሁ ወይም ወደ ስልካችሁ ይወስዳችኋል። በስልክ የምከፍቱ ከዛ ሰብሚት ትሉታላችሁ ማለት ነው። ከዛ በመቀጠል እንግዲህ እንደምታዩት ይህም ሰክሰስፉል ሆኖልኛል ማለት ነው። ምንም የሚከብድ ነገር የለውም። በዚህ መልኩ ቀጥታ በፖስታችሁ ማስመጣት ትችላላችሁ አላችሁበት ድረስ ማለት ነው። እሺ በመቀጠል እንግዲህ እንደምታዩት ሪሎድ እያደረገ ነው። እዚህ ጋር የላከልኝ ነገር ካለ እስኪኒ ያው ኢሮ ባላንስ ነው የሚለው። ብዙ ጊዜ ዩሮ ነው የሚጠቀመው ማለት ነው። ይሄ ዩሮ ይጠቀማል ማለት ነው። በዩሮ ነው እዚህ ጋር ብራችሁን ማስቀመጥ የምትችሉት ማለት ነው። እንደምታዩት እንግዲህ ይሄን ይመስላል ሁሉ ነገሩ። ሪሲቭድ የሚላለ ከላይ በቃ ሙሉ መረጃው ይህን ነው የሚመስለው። አሁን እናንተ የምትጠብቁት እንግዲህ በኢሜይላችሁ ያሳውቃችኋል የሚመጣበትን ጊዜ ማለት ነው። ሲልክላችሁ ለእናንተ ተልኳል ብሎ ማስተር ካርዳችሁን ካዘጋጁ በኋላ ይልኩላችኋል ማለት ነው። ምንም እንትን የሚል ነገር የለውም። ልክ ሲልኩላችሁ ከዛ ያሳውቋችኋል። ከዚያ በኋላ እናንተ መጠባበቅ ነው ማለት ነው እስከሚመጣ ድረስ። እንደምታዩት ሁሉ ነገር እዚሁ አለ። እዚህ ጋር ነው ባላንሳችሁን የምትቆጣጠሩት ሌላ ጊዜ ማለት ነው። ልክ ብር በምታስገቡ ጊዜ ባላንስ ማወቅ ከፈለጋችሁ በኦንላይን ላይ እንደምታዩት ፕሮሰሶቹ ምናምን ነው እዚጋ የሚያሳየን ማለት ነው። ፔይኦነር ላይ ክሊክ ታደርጋላችሁ። ከዚያ በኋላ ፔይኦነር አካውንታችሁን ትስገባላችሁ። ከዛ ብር ወደ ፈለጋችሁበት ቦታ ማዘዋወር ትችላላችሁ፣ ማውጣት ትችላላችሁ ምናምን የሚለው እንትን እዚጋ አካውንት ፔይኦነርን ትመርጣላችሁ። ከዛ ኢሜይላችሁና ፓስወርዱን ካስገባችሁ በኋላ እንደምታዩት ቀጥታ ሪሲቭድ ወይም ደግሞ ፔ አውት ማድረግ ትችላላችሁ። መቀበልም ማውጣትም ትችላላችሁ። ዩር ፔይኦነር አካውንት ነው የሚለው ማለት ነው። በእናንተ በአካውንታችሁ ቀጥታ ማውጣትም ማስገባትም እንደምትችሉ ፕሮሰሱን ነው የሚያሳየን፣ ቀላል እንደሆነ ማለት ነው። ይሄ የራሳቸው ፕሮሰስ ነው እና ውድ ጓደኞቼ፣ በዚህ መልኩ በቀላሉ ኢትዮጵያ ውስጥ ሆናችሁ ማስተር ካርድ ማስመጣት ትችላላችሁ ማለት ነው። ምንም የሚከብድ ነገር የለውም። ለሚቀጥለው ደግሞ እንዴት አድርገን ፔይኦነርን ከፔፓር ጋር እንደምናገናኝ ሊንክ እንዴት እንደሚደረግ አሳያችኋለሁ ማለት ነው። ፔፓል ከከፈቱ በኋላ ልክ የሚቀበልና የሚያወጣ ይመስላችኋል። ይሄ ብዙም ዩቲዩበሮች እንደዛ ሲሉ አይቻለሁ። ነገር ግን በጣም ከባድ ነው። ብንከፍተውም እንኳ ብር ላይቀበልና ማውጣት ልንትቸገር እንችላለን። ሊንክ ካልተደረገ በጣም አስቸጋሪ ነው። ግን ሌሎቹ ተከፍቷል ከዛ መላክ ምናምን ትችላላችሁ እያሉ ያስተምራሉ። ኖ አይደለም፣ ሊንክ መደረግ አለበት። ሊንክ ከተደረገ በኋላ ነው መላክ ማስገባት የምንችለው ማለት ነው። አለበለዚያ በጣም ልንቸገር እንችላለን። ደክመን ለፍተን ብሩን ማውጣት ሊያቅተን ይችላል ማለት ነው። ውድ ጓደኞች እንግዲህ በሚቀጥለው በአሪፍ ነገር እንገናኛለን። ቪዲዮውን ላይክ አድርጉ፣ አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ ማለት ነው። በሚቀጥለው አሪፍ ነገር ላይ ትመጣለሁ። ባይ